በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰበር መረጃ። ጥብቅ ማሳሰቢያ ከወደ ቤተ ክህነት ተሰማ። ይህ ከቤተ ክርስቲያን የተላለፈ ጥሪ ነውና በፍጥነት ሼር አድርጉት። ያልታሰበ ነገር በመልካም ወጣት ጉዳይ ወጣ። የመልካም ወጣትን አካሄድ ለነገው ሰላም ሲባል ዛሬ ትኩረት ሊሰጠው ይገባል። እንደዚሁም ትኩረት ስለሚሻው አበይት ነገር እናነሳለን። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውዴ ጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ወደ ጥብቁ ማሳሰቢያ አለፍን። ሰሞኑን የቤተ ክርስቲያናችን ባልሆኑ ማኅበራዊ መገናኛ ብዙሃን አማካኝነት የቤተ ክርስቲያናችንን አርማ በመጠቀምና የቤተ ክርስቲያናችን ማኅበራዊ መገናኛዎችን በማስመሰል ልዩ ልዩ ዜናዎችን በመስራት ሕዝበ ክርስቲያኑን ለማደናገር የሚሞክሩ ድረገጾች እየተሰራጩ መሆኑን ደርሰንበታል። እነዚሁ ድረገጾች ላይ በተለይ ቤተ ክርስቲያናችን ጠቅላይ ሥራ አስኪያጅና የባህር ዳር አገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም የሰጡት መግለጫ በማስመሰልም የሚያስተላልፏቸው ዘገባዎች ሐሰተኞች ከመሆናቸውም በላይ በብፁዕ ጠቅላይ ሥራ አስኪያጁ ስም የተከፈቱ የትዊተርም ሆነ የፌስቡክ አካውንት የሌለ መሆኑን እየገለጽን ብፁዕ ጠቅላይ ሥራ አስኪያጁ ማስተላለፍ የሚፈልጉት መልእክትም ካለ በቤተ ክርስቲያናችን መገናኛ ብዙሃንና በሕዝብ ግንኙነት ድረ ገጾች ብቻ የሚያስተላልፉ መሆኑን እየገለጽን ሕዝበ ክርስቲያኑ ከእነዚህ ጋር የቤተ ክርስቲያናችን መገናኛ ዘዴዎች ውጪ የሚተላለፉ መልእክቶች ሁሉ የሐሰት መረጃዎች መሆናቸውን በመረዳት ራሱን ሕዝበ ክርስቲያኑን ለማደናገር ከተከፈቱ ሐሰተኛ የማኅበራዊ ድረ ገጾች በመጠበቅና ለክፉ ዓላማ ማሳኪያ ተብለው የተከፈቱ መገናኛ አውታሮችን እንዲጋለጡ እንዲያደርግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መልእክቷን ታስተላልፋለች። መረጃው ለሁሉም እንዲዳረስ ሼር በማድረግ እንዲተባበሩን ቅድስት ኦርቶዶክሳዊት ቤተ ክርስቲያን ጥሪዋን ታቀርባለች። እንደዚሁም ዲያቆን ዶክተር አክሊሉ ደበላ ስለ መልካም ወጣት ወሳኝ ሐሳብን ሰንዝሯል። የመልካም ወጣትን አካሄድ ለነገው ሰላም ሲባል ዛሬ ትኩረት ይሰጠው፣ ግባችን መልካም ወጣት ብለው በሚያዘጋጁት የወንብድና ፕሮግራም ላይ መስቀል አንጠልጥለው የሚቀርቡትን ልጆች ኦርቶዶክስ አማኝ ላለመሆናቸው መረጃ በማውጣት ላይ ብቻ የተገደበ ከሆነ ወጀቡን ለማቆም ያላለም ይሆናል። ነገሩ በጣም ክብረ ነክና ተራ ወንብድና ነው። ሊያውም በተከበረች ሉዓላዊት ቤተ ክርስቲያን ላይ ተፈጸመ። ሊያውም ዓላማ ተደርጎ በምን ታመጣላችሁ ስሜት ብዙ ሚሊዮን ምዕመናንን ተከታይ ባላት ቤተ ክርስቲያን ላይ እየተደረገም ያለ ትልቅ የንቀት ወንጀል ነው። ይህ ካልገባን ችግሩ አንገት ሲደርስ ይገባን ይሆናል። በባህር ዳር ካፌ ውዳሴ ማርያምን ቀዶ የጣለው አካል የዚሁ ንቀት አካሄድ አካል ነው። አሁን ያለው አሰባበክም ትንኮሳ የተመላበት ነው። ለብዙ የፕሮቴስታንት ሰባኪዎች ለእነሱ እምነት ማለት እናምነዋለን የሚሉትን ጌታ ከመውደድ ይልቅ ለኦርቶዶክስ ያላቸውን ጥላቻ ይበልጥባቸዋል። ሙሉ የአማኝነት እንቅስቃሴያቸው ኦርቶዶክስን መክሰስ፣ ማዋረድ፣ መስደብና ማንቋሸሽ ላይ የተመሰረተ ነው። በግልም በአዳራሽም ያለው ንግግርም ይህን የሚገልጽ ነው። ይዞት የሚመጣው አደጋ ካልታየን ታዲያ ከታሪክ ትንሽ እንበል። በ16ኛው መቶ ክፍለ ዘመን የተነሱ የሃይማኖት አዳሾች ለካቶሊክ የነበራቸው ጥላቻ መቼስ ወደር የለውም። ከጥላቻቸው ብዛት የተነሳም የካቶሊክ የሆነውን ሁሉ ማንቋሸሽ፣ ማነወር፣ መስደብ፣ ማጥፋት፣ መናቅና መካት ስብከት ሆኖ ታያቸው። በመስራቹ አፍ ሰይጣንን ለማበሳጨትም ተብሎ የተገለጸው ብዙ ጸያፍ አገላለጽም በጎን የሚሰድቧት ካቶሊክን የሚመለከት ሆነ። በአውሮፓ ተስፋፉ። መቶ ዓመትን አለፍ። ይህ ሁሉ ሲሆን ካቶሊክ ከወሰደቻቸው በነገር ሃይማኖትና በአሰራር ራሷን ለመከላከል ያደረገቻቸው እርምጃዎች ባሻገር መከባበር የሚባለውን ነገር የለውጥ አራማጆቹ ሊገነዘቡ አልቻሉም። ጭራሽ የካቶሊክ ጳጳስን አግተው ገፍትረው አዋርዶ ማሳደድ አማራቸው። እናም ለ30 ዓመታት ለዘለቀ ሃይማኖት እርስ በርስ ጦርነት መነሳት ቀጥተኛ መንስኤ ሆነ። ከ1618 እስከ 48 በአውሮፓ ምድር በፕሮቴስታንትና በካቶሊኮች መካከል የተነሳው ጦርነትም ከ8 ሚሊዮን ሰው በላይ ነፍስን ቀጠፈ። ጦርነቱም አለማንም አሸናፊነት ተደመደመ። ይህን የጫረ ደግሞ ቀጥተኛ የፕሮቴስታንት ግልፍተኛ እብሪትና መጠን ያለፈ ንቀትም ጭምር ነው። አሁንም ኢትዮጵያ ሲመጡ ያኔ ለካቶሊክ ያሸከሙትን አጸያፊ ስድብ ለኦርቶዶክስ ሰጥተዋል። ጥላቸውም ጭምር ከዚያ በተቀዳ ስሜት የመጣም ይመስላል።
መከባበር የሚባል ነገር ድንበሩን ስቷል። በዚያ ከሄድ ኦርቶዶክስም የሚያተርፉት ብቸኛ ነገር ጥላቻን ብቻ ነው። ወገኖቻችንም ይህንን ቢረዱ መልካም ይመስለኛል። ከዚህ ባሻገር ግን በውሸት የኛን ማንነት እያንቋሸሹ ካራክተር አሳሲኔሽን በቅድስት ቤተ ክርስቲያን ላይ እየፈጸሙ በዝምታ መታለፍ ግን የለበትም። ቤተ ክርስቲያኒቱ በሕግ እንድትጠይቃቸው ግፊት ማድረግ ያስፈልጋል። ወይንም ለቤተ ክርስቲያን ጥብቅና የሚቆሙ የሕግ አዋቂዎች ዝም ባይሉ መልካም ይመስለኛል ሲል ዶክተሩ ሐሳቡን አጋርቶናል። ውድ ኤግዜቲቭ ቤተሰቦች፣ ሕንፃ ቤተ ክርስቲያን መስራት ትኩረት የሚሹ አበይት ጉዳዮችን እናንሳ። እንደ ቤተ ክርስቲያናችን መምህር በተለይም ዲያቆን ሄኖክ ኃይሌ ሐሳብ ከሆነ ከምንም ነገር በፊት ሰው መገንባትን ሕንፃ ሥላሴን መስራት ላይ ማተኮር ተገቢ እንደሆነ ባገኘው አጋጣሚ ሁሉ ሲናገር እናደምጣለን። ዛሬም ያንን ሐሳብ ዲያቆን ኅሩይ ውቤ እጅግ በሚያስደንቅ ሁኔታ በጽሑፍ አስፍሮ ብንመለከት ለእኛ ማድመጡ መልካም ነውና እንሆ አልን። አምላካችን እግዚአብሔር ሰማይና ምድርን የማይወስኑት ምሉ በኩለሄ ባለሙሌ መላ አምላክ ነው። ባለሙሌ መላ አምላካችን ራሱን በተለየ ሁኔታ በረዴት ይገልጻል። እግዚአብሔር ራሱን በረዴት ከሚገልጽባቸው ቦታዎች ቀዳሚዎቹ ስሙ የሚቀደስባቸው፣ አምላክነቱ የሚመሰከርባቸው ሕንፃ አብያተ ክርስቲያናት ናቸው። በየዘመናቱ የነበሩ ቅዱሳን በታላቅ መንፈሳዊ ትጋት የተቀደሱ መቅደሶችን አንጸው ለሰማያዊ እግዚአብሔር የተቀደሰ ምድራዊ ማደሪያን አዘጋጅተዋል። በቅን ልቦና በመንፈሳዊ ሐሳብ ያዘጋጁለትን መቅደስም የቅድስና ምንጭ ቅዱስ እግዚአብሔር ባርኮላቸዋል። የበረከት የጸጋ መገኛም አድርጎላቸዋል። ቤተ ክርስቲያን የሚለው ቃል አንዱ ዘይቤያዊ ትርጉሙ ሕንፃ ቤተ ክርስቲያንን ያመለክታል። ይኸውም የእግዚአብሔር ቤት፣ የክርስቲያኖች የጸሎት ቤት፣ የክርስቲያኖች መኖሪያ ማለት ነው። በጌታችን በኢየሱስ ክርስቶስ ክቡር ደም መሠረትነት የምትተከል በብፁዓን ሊቃነ ጳጳሳት በቅዱስ ሜሮን የከበረች ሥላሴ በአንድነት በሦስትነት የሚመሰገኑባት የክርስቶስ ሥጋ የሚነገርባት በቀራንዮ የፈሰሰ የጌታችን ፈዋሽ ደም ዕለት ዕለት ከመንጠብም በላይ እንደ አዲስ የሚቀዳባት የከበረ ሥጋ የሚፈተትባትና ለምዕመናን የሚታደልባት ቅድስት መካን ቤተ ክርስቲያን ተብላ እንደምትጠራ ቅዱሳት መጻሕፍት በስፋት ያስተምሩናል። ትኩረት የሚሹ አበይት ጉዳዮች የመጀመሪያው ሕንፃ ሥላሴን ማነጽ ይቅደም የሚለው ነው። የክርስትና ሃይማኖት ወሳኙ ግቡ ሕንፃ ሥላሴ የተባለ የሰው ልጅ መንፈሳዊ ሕይወት በወንጌል መሠረትነት ላይ መገንባትና ለእግዚአብሔር መንግሥት ማብቃት ነው። ከሁሉም ቅድሚያ ሊሰጥ የሚገባው አገልግሎትም ይህ ነው። ሕንፃ ቤተ ክርስቲያን መገንባት የዚህ መንፈሳዊ አገልግሎት አንድ አካል እንጂ የመጨረሻም ግብ አይደለም። የቤተ ክርስቲያን አገልግሎትም መመዘን ካለበት መመዘን ያለበት የምስጢራት ተሳታፊ የሆኑ ምዕመናንን በማፍራት መሆን ይኖርበታል እንጂ ሕንፃ በማነጽ ብቻ መሆን የለበትም። መንፈሳዊ ሕይወቱ የታነጸ ክርስቲያን ሕንፃ ቤተ ክርስቲያንን በራሱ ተነሳሽነት ያንጻል፣ በረከትም ያገኝበታል። ነገር ግን ሕንፃ ሥላሴ የተባለ ሰውን በመንፈሳዊ ሕይወት በሚገባ ሳንገነባ ታላላቅ ሕንፃ አብያተ ክርስቲያናት ለመገንባት መሞከር ውጤታማነቱ እንደ ዛሬ አጠያቂ ነው። ለሕንፃ ሥራውም ቢሆን መንፈሳዊ ሕይወቱ ያልታነጸን ሰው ለሕንፃ ግንባታ በየጊዜው ገንዘብ ማዋጣት ዕዳ ይሆንበታል። የሕንፃ አሰሪ ኮሚቴዎችን ሥራ ከባድ የሚያደርገውም አንዱ ምክንያቱ ዋነኛው ይህ ነው። ከዚህም ባሻገር ዛሬ ሕንፃ ሥላሴን እየገነባን ካልሄድን የሚሠራው ሕንፃ ቤተ ክርስቲያን ለማን ይሆናል? በተለይ በዝርወት ዓለም የሚሰሩት ሕንፃዎችን ተረክቦ የሚገለገልባቸው የወደፊት ትውልድ የመኖሩ ነገር አሳሳቢ ነው። ነገሮች በዚህ ከቀጠሉ የምዕራባውያን ሕንፃ አብያተ ክርስቲያናት ላይ የደረሰው የምዕመናን ማነስና ሕንፃዎቹን ለሌላ አገልግሎት መዋል በእኛም አብያተ ክርስቲያናት ላይ ሊደርስ ይችላል። ዛሬ ብዙዎች ይህን ስጋት ይጋራሉ። ይሁንና ተተኪ ሕፃናትና ወጣቶችን ጨምሮ በእምነትና በምግባር የጎለመሰ ምዕመን ለማፍራት የሚደረገው እንቅስቃሴ ትኩረት አይሰጠውም። በብዙ ቦታዎች የመምህራንና የካህናት ቀዳሚ ትኩረት የሚገነቡ ሕንፃዎች መሆናቸውን ታዝበናል። በመንፈሳዊ እይታ በቅዱሳት መጻሕፍት እውቀት ላልታነጸ ምዕመን በድንጋይ ላይ ድንጋይ ደረበው ሕንፃ መስራት ትርጉም የለውም። ሕንፃ ለሰው እንጂ ሰው ለሕንፃ አልተፈጠረምና ቅድሚያ ለሚሰጠው ቅድሚያ እንስጥ። እግዚአብሔር በታነጸው ሰው እንጂ በታነጸ ግንብ አይደሰትም። ሁለተኛ፣ የሕንፃ ሥራው ምዕመናንን ብዛትና አቅም ያገናዘበ ይሁን። ለእግዚአብሔር ከሁሉ የሚበልጠውን ማድረግ የበለጠ ዋጋ ያስገኛል። ይሁንና በየአካባቢው የሚሰሩ ሕንፃ ቤተ ክርስቲያን
የመመኑን ኢኮኖሚ አቅም ከግምት ውስጥ ያስገቡ መሆን ይኖርባቸዋል። ሰማይ ተቀስ ህንጻ ቤተ ክርስቲያንን ከአቅም በላይ በሆነ ገንዘብ ውልበትና ጊዜ ለመገንባት ከምንደክም ለመንፈሳዊ አገልግሎቱ በቂ የሚሆን ህንጻን በጥራት ገንብተን የቤተ ክርስቲያንን የወንጌል አገልግሎትን የበለጠ ተደራሽ ማድረግ የተሻለም ይሆናል። በአንድ ህንጻ ቤተ ክርስቲያን ላይ ዘመናችንን ሙሉ ብዙ ገንዘብ ከምናወጣ ለአገልግሎት መንፈሳዊ አገልግሎቶችን ለማጠናከር ብናውለው ቤተ ክርስቲያን ወይንም የመመና ንብረት ትሰፋለች። ሶስተኛ ደግሞ የተዘጉትን የተቸገሩትን እየፈረሱ ያሉትን አብያተ ክርስቲያናት እናስብ። በገጠርና በጠረፋማ አካባቢዎች ያሉት አብያተ ክርስቲያናት ዝናብ እያፈሰሰባቸው ነው ያቅድሳቱ፣ ብርድና ፀሐይ እየተፈራረቀባቸው ምዕመናኑ የሚናዝዛቸውን ቅዱስ የሚያቆርቧቸው ካህናተው እያለቀሱ በታላላቅ ከተሞች ያሉትን በወርቅና በእንቁ ማስጌጥ ለቤተ ክርስቲያን መስፋት ምን ያህል ይጠቅማል? ቢያንስ በጥቂቱም ቢሆን ያለከባ ችግር አገልግሎታቸውን እንዲፈጽሙ መደገፍ የሁሉም ኃላፊነት ነው። እነዚህ አብያተ ክርስቲያናት ካህናተው እየተዘጉ ዕጣንና ጧፋተው ቅዳሴ እየታጎለ አልባሳታተው ካህናት ሲቸገሩ ዝም ብሎ ትኩረትን መንፈግ ከአብያተ ክርስቲያናት አይጠበቅም። ቤተ ክርስቲያን አንዲት ናት ስንልም በአንድ ሐሳብና በአንድ ልብ ሆኖ መደጋገፍን ያካትታል። ይልቁንም ከእድሜ ብዛትና ከእድሳት እጦት የተነሳ እየፈረሱ ያሉት ጥንታውያን አብያተ ክርስቲያናት የበለጠ ትኩረትን ይሻሉ። እነዚህ ለዛሬዋ ቤተ ክርስቲያንም ቅርስ መዝገብም ናቸው። ይህንን ስንል በከተማ ያሉት ታላላቅ ሕንጻ ቤተ ክርስቲያናትን መሰራት የለባቸውም ማለታችን ሳይሆን በገጠር ላሉት ማሰብንም ገንዘብ ያድርጉት ማለታችን ነው። ምዕመናን ስለ አስራት የሚያስተምሩ ለራሳቸው ግን ከገቢያቸው አስራት የማያወጡ ገቢ ባገኙ ቁጥርም እንደ ስስታም ነጋዴ ሌሎችን እየበደሉ ተጨማሪ ገቢ በመፈለግ የሚደክሙ አጥቢያ ቤተ ክርስቲያናት ምን ያደርጉልናል? የመጨረሻውና አራተኛው የሕንጻ ግንባታን ለልመናና ለሙስና ይዋል። ምዕመናን ለሕንጻ ቤተ ክርስቲያን ሥራ በሚያደርጉት አስተዋጽኦ ዋጋ ያገኙበታል። ካፊያቸውም እንደሚጠናከር ማበረታታት ይገባል። ነገር ግን ከቅርብ ዘመን ወዲህ ሕንጻ ሥራ አንዳንድ የመለመኛ መንገድ እየተወሰደ መጥቷል። በየጉባኤው፣ በየበዓላቱ፣ በየሆቴሉ፣ በየመንገዱ ሕንጻ ማሰሪያ እየተባለ ሲለመን ማየት የተለመደም ነው። ብዙ የንግድ ሥራዎችም ወደ ቤተ ክርስቲያን የገቡት ሕንጻ ማሰሪያ በሚል ምክንያት ነው። ይህ አይነቱ አሰራር ግን ቤተ ክርስቲያንን ለብዙ ችግሮች እያጋለጣት ይገኛል። በአንዳንድ ቦታዎች ሕንጻውን ሊያስጨርስ የሚችል ገንዘብ ከተገኘ በኋላ ለመለመኛነት ሲባል የሕንጻውን ሥራ የማጓተት ዝንባሌን አስተውለናል። በሌሎች ስፍራዎችም ደግሞ ለሕንጻ ሥራ በሚል ከምዕመናን የሚሰበሰበውን ገንዘብ ለሙስና እየተጋለጠ መምጣቱም አደባባይ ምስጢር ሆኗል። ይህንን ችግር ከመሠረቱ የሚቀርፍ አሰራርን መዘርጋት እጅግ ወሳኝ ነው፣ አሁን ያስፈልገናል። ለሕንጻ ሥራው ድጋፍ የሚያደርጉ ምዕመናን ድጋፋቸውን በቀጥታ የሕንጻውን ሥራ ገንዘብ ለሚያስተዳድረው አካል የሚያደርሱበትንና የተፈለገውን ሥራ ላይ የሚውልበትን አሰራር መዘርጋትም ይገባል። በአጠቃላይ እግዚአብሔር ክብር የሚገለጥበት ስሙ የሚቀደስበት ምዕመናን ከፈጣሪያቸው ጋር የሚገናኙበት ሕንጻ ቤተ ክርስቲያን የኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን የቀደመውን አስተምሮ ሥርዓትና ትውፊት በጠበቀ መልኩም ሊታነጽ ይገባል። የካህናቱም የሕዝበ ክርስቲያኑም ትኩረት የሚታየው የሕንጻ ውበት ይልቅ በውስጡ የሚገኘው ሕይወት ላይ፣ ከአካላዊ ግዝፈቱ ይልቅ በውስጡ የሚከናወነው ታላቅ መንፈሳዊ አገልግሎት ላይ ሊሆን ይገባል። ዋናው የቤተ ክርስቲያናችን አገልግሎት ግን ሕንጻ ሥላሴ የተባሉ የምዕመናን ሕይወትን ማነጽ፣ የክርስቲያኖች ኅብረት ወይንም ጉባኤ የሆነችውን ቤተ ክርስቲያንን ማስፋትና ማጽናት ናቸው። እነዚህን የሚሸረሽሩ ከሕንጻ አሰራርም ጋር ይሁን አጠቃቀም ጋር የተያዙ ልማዶች ተለይተው ሊታረሙ ይገባል እንላለን ሲል ሐሳቡን ሰጥቶ አበቃ። እኛም በዚሁ አበቃን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።